መጣለ ይታሊ ጎብኝ ይዛሊ ሆነል ቋን ለጌታችንና ለመዳኔታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ይላል JPS TV Worldwide። Yeah.
የማከብሮ ብርሃኔን እንጂ ጨለማን አይደለም የምፈራ የማከብሮ መድኃኒቴን እንጂ ህመሜን አይደለም የሚያስፈራ እግዚአብሔር ብቻ የሚያስደነግጥ እግዚአብሔር ብቻ የሚያስፈራ እግዚአብሔር ብቻ የሚያስደነግጥ እግዚአብሔር ብቻ የምፈራ የማከብሮ ብርሃኔን እንጂ ጨለማን አይደለም የምፈራ የማከብሮ መድኃኒቴን እንጂ ህመሜን አይደለም የሚያስፈራ እግዚአብሔር ብቻ የሚያስደነግጥ እግዚአብሔር ብቻ የሚያስፈራ እግዚአብሔር ብቻ የሚያስደነግጥ እግዚአብሔር ብቻ Now we're